ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን የሙዝ ኬክ አብረን እንሰራለን። በጣም ቆንጆ ለቁርስ ለመክሰስ ልደት ቢኖራችሁ ተጨማሪ ከኬክ ጋር ያሳምራል፣ ድግስ ያሳምራል። በዛ ላይ ክሬም ኬኩን መብላት የማይፈልግ ሰው ይሄንን ይበላል ማለት ነው። የምትፈልጉትን ከላይ ነው። አሁን ቸኮሌቱን ነው ያደረኩት ሽረፑን መታውም ይቻላል። በስኳርም ሌላ ነገር መስራት ይቻላል ማለት ነው። ዛሬ ደግሞ ወደኔ ቻናል ስትመጡ አዲስ የሆናችሁ ሰብስክራይብ ያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ በመጀመሪያ ምን እንደሚያስፈልገኝ ያሳያችኋለሁ። መጋገሪያ እዚህ ጋር አዘጋጅቻለሁኝ። ስፕሬይ ኦይል አዘጋጅቻለሁ። ግድ ስፕሬይ መሆን የለበትም እንዲመቸን ነው እንጂ ያው እንትናችን መጋገሪያችን የምንቀባበት ማለት ነው። 3 እንቁላል አለኝ እዚህ ጋር ስኳር ብራውን ሹገር አለኝ። ማንኛውም ስኳር ይሆናል ከሌለ እሱን አዘጋጅቻለሁ። ወተት አለኝ፣ ዘይት አለኝ፣ ነጭ ዱቄት አለኝ፣ ሙዝ አለኝ። 3 ሙዝ በረዶ ውስጥ የነበረ ቢሆን እንደዚህ እንደ ሁለቱ ጠቆር ያለ ቢሆን ያሳምርልናል ከለሩንም የባናና ኬኩን ማለት ነው። ከሌላችሁ ግን እንደኔ አሁን አለኝ ውጭ አንድ እሱን አድርጌያለሁ። እዚህ ጋር መመታበት አለኝ። ግዴታ ይሄው መሆን የለበትም። እንቁላል መምቻ ኖርማሉ መሆን ይችላል። እዚህ ጋር አንድ የሻይ ማንኪያ ሎሚ ያስፈልገናል። ቤኪንግ ሶዳ እና ቤኪንግ ፓውደር ያስፈልገናል ማለት ነው። መጠኑን እየጨመርኩኝ እናያለን ማለት ነው። እዚህ ጋር አንድ ያልተናገርኳት አለችኝ። ይሄ ዘቢብ ነው። ዘቢብ እሱን እጠቀማለሁ ማለት ነው። ይሄንን ነው የተጠቀምኩት እኔ። በብዙ አይነት መልኩ ይሸጣል። ኢትዮጵያም አለ። እኔ ገዛ ነበር። ኢትዮጵያም ይሸጣል። እሱን እጠቀማለሁ ማለት ነው። እሺ መጀመሪያ የማደርገው ያው እንቁላላችንን እንመተዋለን ትንሽ እንቁላሉን እንደዚህ በደንብ ከቀላቀልን በኋላ ሙዙን እንጨምራለን። ሙዙ ያው በረዶ ውስጥ የነበረ ይሄ ፍሪዘር ውስጥ የነበረ ከሆነ አያስቸግርም። ከለሩንም ያሳምራል እንደነገርኳችሁ። እንደዚህ አድርገን ጫን ስንለው ይወጣል። አሁንም እንቀጥላለን፣ እንመተዋለን። ሙዙን እንመተዋለን። መጀመሪያ ትንሽ ጫን ብለን በጣም የበሰለ ሙዝ ነው መሆን ያለበት። ስለዚህ ይመታል በቀላሉ ማለት ነው። አሁን እየመታሁኝ እያለ በመሃል ስኳሩን እየነሰነስኩኝ ይመተዋለሁ ማለት ነው። አሁን እንደዚህ ሙዙን እንቁላሉንና ስኳሩን በደንብ መቀላቀሉን ካረጋገጥን በኋላ ዱቄታችንን እንጨምራለን። ስኳር ሁለት ሶስተኛ ኩባያ ነው ስኳር የተጠቀምኩት። አሁን ደግሞ ነጭ ዱቄት 2 ኩባያ ከግማሽ ነጭ ዱቄት እጠቀማለሁ ማለት ነው። 2 ሶስተኛ ኩባያ ስኳር፣ 3 እንቁላልና 3 ሙዝ። ነጭ ዱቄቱን እንደዚህ ብንነፋው ጥሩ ነው፣ ከፈት ያለ እንዲሆንልን ማለት ነው። አየር ሲገባ ሁሉ ጊዜ የተነፋን ቢሆን እንጨምራለን። ከዛ እዚህ ጋር ቤኪንግ ሶዳ 1 የሾርባ ማንኪያ ቴብል ስፑን የምንለው 1 ቤኪንግ ፓውደር 1 የሾርባ ማንኪያ ሌላ አለኝ። ሎሚ እላው ላይ እዚህ ቤኪንግ ሶዳውና ቤኪንግ ፓውደሩ ላይ እላው ላይ 1 የሻይ ማንኪያ እንጨምራለን። እዚህ ጋር ወተት አለኝ 2 ሶስተኛ ኩባያ ወተት 2 ሶስተኛ ኩባያ ወተት አለኝ። ዘይትም 2 ሶስተኛ ኩባያ አለኝ።
2/3 የሚባለውን ኩባያ መለኪያ ኩባያ ከሌለን እስልካችን ላይ 2/3 ማለት በሻይ ማንኪያ ምን ማለት እንደሆነ መቀየር እንችላለን ገብተን ማለት ነው። አሁን ቀስ አድርገን እንቀላቅለዋለን። ዱቄቱ እንዳይረጭ መጀመሪያ ቀልቀል ማድረግ እንደዚህ ጥሩ ነው። ማቀላቀል ብቻ ነው እንጂ በጣም ብዙ መምታት አያስፈልገውም። ከዛ እዚህ ጋር ያለውን ዘቢቡን እየመታሁኝ እዚሁ ጋር እንደዚሁ እቀላቅለዋለሁ ማለት ነው። ያው መተው ይቻላል ማንፈልገው ከሆነ ማለት ነው። ግን በጣም ቆንጆ ጣዕም ብዙ መምታት አያስፈልግም፣ መቀላቀል ብቻ ነው። ጨርሰናል ማለት ነው። ያው ባናና ኬክ ቀላል ነው። አሁን ዘይት እንቀባለን እንዳይዝብን በኋላ ማለት ነው። በተለይ እኔ እንደምታዩት ተጫጭሯል ልጆቹ ስለሚሰሩ ማለት ነው። እና ቀባዋለሁ። ባይበዛ ጥሩ ነው። ለምንድነው ባይበዛ ጥሩ ነው ያልኳችሁ? እንትን ስለማደርግብን ነው። እንደዚህም ሆኖ ሊይዝብን ደግሞ ስለሚችል ዘይቱ ከበዛ እንደ ሊጥ እንዳይሆን የዳቦ ዱቄት ካላችሁ የብሬድ ክራምፐርስ የምንለው ካላችሁ እሱን፣ ከሌለ ደግሞ ትንሽ ዱቄት ነስነስ ብናረገው ትኩሱን ገና መቀዝቀዝ ሳያስፈልገው ልቅቅ ይላል ከላው ላይ ማለት ነው። እና ዘይቱ ሲበዛ እንደ ሊጥ እንዳይሆን እንደዚህ አድርገን አሁን ይሄንን እንጨምራለን። በምንም አይነት መጋገሪያ ይሆናል። ሞልሞል ባለም ማድረግ እንችላለን። በክብ እንደዚህ ካደረግን በኋላ በግምት ያው ስለሆነ ዝም ብለን ያደረግነው እኩል ይደረስ በኋላ እንዲያምር እኩል ሲሆን እንደዚህ እናደርጋለን። ትንሽ ቀድሞ በጋለ ኦቨን 350 ፋራናይት ለ40 ደቂቃ አበስለዋለሁ ማለት ነው። ሲወጣ ደግሞ እናየዋለን። ያው 40 ደቂቃ ሞልቶ ታውጥቻለሁ። እንዴት እንደሚያምር እዩት፣ ከለሩ ምኑ። አሁን እንደዚህ በስቴኪኒ ወይም በእንደዚህ አይነት ነገር ወጋ አድርገን ገብተን እንወጣለን። ሊጥ ከሌለው በስሏል ማለት ነው። ቆንጆ ሆኗል ማለት ነው። አሁን እንገለብጠዋለን። ዱቄቱን ስላረግን ልቅቅ ነው የሚለው። አሁን ቀዝቃዛ ሲሆን ነው ቆንጆ የሚሆነው ባናና ኬክ። ስለዚህ ፍሪጅ አስገባዋለሁ። ትኩስ ሆኖ ዝም ብለን እንትን ላይ ካረግነው እንዳያልበውና እርጥበት እንዳይፈጥርብን መጠንቀቅ አለብን ማለት ነው። እንደዚህ ገለብጣለሁ። ከዛ ያው እናነሳለን። ይሄንን እዩት እንዴት እንደሚያምር። ማሳመር ከፈለግን ማስጌጥ እንችላለን ማለት ነው። መጀመሪያ ግን መቀዝቀዝ አለበት። እንደዛም ለማድረግ የምናደርገው ነገር ቅልጥ እንዳይልብን እናቀዘቅዘዋለን። እስኪ አሁን ደግሞ ቆርሰን እናየዋለን ማለት ነው። ሶፍቱን ያደረኩት ያው ሽረፑ ሲንጠባጠብ ከስር ያለውን ይይዝልናል። ለዛ ነው አነሳዋለሁ መልሼ። እዩት እንዴት ቆንጆ እንደሆነ። ፍትፍት ያለ ውስጡ በጣም ደስ የሚል
ጣዕሙ ራሱ በጣም ቆንጆ ነው። በጣም እኔ በጣም የምንወደው ነው እኛ። እዩት የሙዙ ሽታው ምኑ በቃ እዩት። በጣም ቆንጆ ነው። ስኳር አልበዛበት። በጣም ደስ የሚል ሰርታችሁ ሞክሩ። ዛሬ ደግሞ የሰራሁትን ከወደዳችሁት ላይክ አድርጉ፣ ኮሜንት አድርጉ። ኮሜንት ማድረግ የማትወዱ ሰዎች ካላችሁ የሆነ ምልክት የልብ ምልክት ምናምን አስቀምጡ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛችሁ።